بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد يقول الله سبحانه وتعالى ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ውድ ወንድሞች እህቶች አባቶች እናቶች ይህ ፕሮግራማችን አልሐጀል መብሩር የሚል ፕሮግራም ነው አልሐጀል መብሩር ምርጥ የተባለው ሐጅ ጥሩ የተባለው ሐጅ የትኛው ሐጅ ነው የሚል ፕሮግራም ነው ይህን ፕሮግራማችን ስንጀምር በቅድሚያ ሐጅ ማለት ምን ማለት ነው እንመለከታለን ሐጅ ማለት ቀስድ ማለት ነው እንደ አረብኛ ቋንቋ ማሰብ አንድ ነገር ማለም ሐጅ ይባላል እስላማዊ ትርጉሙ ደግሞ ሐጅ ብሎ ማለት በአላህ Subhanahu Wa Ta'ala ባዘዘውና ነብዩ ሰለላሁ ዐለይሂ ወሰለም ባሳዩን መሰረት የአላህን ቤት መበዘየር በዛ ዙሪያ ላይ የሚተገበሩ በተወሰኑ ግዚያቶች በተወሰኑ ቦታዎች የተወሰኑ የአምልኮ የሚተገበሩ የአምልኮና በተወሰነ አፈጻጸም ላይ የሚተገበር የአምልኮ ስርዓት ነው ሐጅ ማለት ትርጉሙ ይህ ከሆነ ይህ ሐጅ የሚከናወነው በተጨባጩ በሳውዲ አረቢያ አገር በመካ ከተማ ዙሪያ ባሉ ውስን ቦታዎች የሚከናወን ነው ይህን ሐጅ አስመልክቶ እንደ እስላም አላህ Subhanahu Wa Ta'ala አዞናል አላህ በቁርአን ይላል ወሊላሂ على الناس حج البيت አላህ Subhanahu Wa Ta'ala በሰዎች ላይ ግዴታ አድርጓል አለው ምን ቤት የሱን ቤት ከዓባን ሰዎች ቀስዶ የሚሄድና የሐጅን ስነ ስርዓት የማከናወን ግዴታ አለባቸው ይላል ومن كفر من استطاع ولله على الناس حج البيت من استطاع اليه سبيلا حجን ማድረግ ችሎታ አቅሙ ያለው ሰው የማድረግ ግዴታ አለበት ይላል ومن كفر حجን ግን ችሎታው ብቃቱ ኑሮት አልሄድም ያለን ሰው አላህ ካፊር ብሎ ይጠራው ومن كفر የካደ ሰው ይህን አልተደብርም ያለ ሰው فإن الله غني عن العالمين الله سبحانه وتعالى ከዓለማት በሙሉ የተብቃቃ የሆነ ጌታ ነው ይለናል አላህ رسولاتنا صلى الله عليه وسلم بحديثاتهم ديالو أيها الناس إن الله فرض عليكم الحج فحجوا لالو مسلم بزقبوا حديث إن أنت سوچوي الله بنانت لا حج مادرقن قديتا أدرقوا باتشوالنا حج أدرقوا لالو عندما تقول حج مادرق كأمستو يأسلام مسارتا وكانوا تشست عندونو حديث جبريل نبي صلى الله عليه وسلم أخبرني عن الإسلام بلو ستيكاتشو ስለ እስላም አምስት ነገር ዘርዝረውለት አንዱ ሐጅ ማድረግን ተቀሱለት አብዱላህ ኢብኑ ዑመር ባወራው ሐዲስ ቡንየ الاسلام على 50 እስላም በአምስት መሰረታዊ ጉዳዮች ላይ የተመሰረተ የተገነባ ነው ብለው ሲያበቁ አምስተኛውን ያደረጉለት ሐጅ ማድረግ አለባችሁ ነው ስለዚህ ሐጅ ማድረግ የዒባዳ አካል ነው የዲናችን አካል ነው ሐጅ ማድረግ እንደው ትርፍ የሆነ ስራ አይደለም ወይም በሰዎች በግል ፍላጎታቸው ላይ የተመሰረተ ስራ ሳይሆን የሐጅ ተግባር የሐጅ ዒባዳ ያንዳንዱ ሙስሊም ይመለከት ያንዳንዱ ሙስሊም እንዲተገብረው እንዲፈጽመው በቁርአን በሐዲስ የተነገረ የእስላም የዲናችን አካል ነው ስለዚህ አንድ ሰው ሐጅን ሲያስብ መቼ ነው ሐጅ ማድረገው የሚናፍቆት ውስጥ ላይ ሊኖር ይገባል ለምን እስላሙን ሙሉ ለማድረግ እስላሙን ለመተግበርና እስላሙን ሙሉ እስላም ይዞ ወደ አኼራ ለመሄድ አላህ Subhanahu Wa Ta'ala በሐጅ ዙሪያ ያስቀመጣቸውን ጥቅሞችን አጅሮችን ፈዳኢሎችን ለማግኘት ወደ አላህ ለመቃረብ ጀነትን ለማግኘት ሐጅ ማድረግ ፍቅሩ ፍላጎቱ ጉጉቱ ሊያድርብን ይገባል ሐጅ ማድረግ ዋጅብ ነው ሲባል ሸርጦች አሉት መስፈርቶች አሉት እነዛን ባማሉ ሰዎች ላይ ዋጅብ ግዴታ ይሆናል ነገር ግን እነዛን ሸርጦችን ለማሟላት ምን ያህል ውስጣችን ፍላጎቱ አለ ጉጉቱ አለ የሚለው ወሳኝ ነው ይህ ጉጉትና ፍላጎት እንዲመጣ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም الحج المبرور ليس له جزاء الا الجنه ምርጥ የተባለው ሐጅ አላህ እንዳዘዘው ረሱል ሰለላሁ ዐለይሂ ወሰለም እንዳዘዙት የተከናወነ ሐጅ ምንዳ የለውም ጀነት ቢሆን እንጂ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በሌላም ሐዲስ ሰዎች ጠይቋቸው ما هو افضل الاعمال ከኸይር ስራዎች ሁሉ ምርጥ የተባለ ኸይር ስራ ምንድነው ተብሎ ሲጠይቁ ምናሉ አልኢማኑ ቢላህ በአላህ ማመን ነው ምርጥ ኸይር ስራ ብሎ ተናገሩ ثم ايو ከዛስ በመቀጠል ተብሎ ሲባሉ አልጂሃዱ ፊ ሰቢልላህ
በአላህ መንገድ ላይ መታገል ነው ብለው መለሱ ثم أي ከዛስ በማስቀጠል ተብሎ ሲባሉ አልሐጅ መብሩር ጥሩ የሆነ ምርጥ የሆነ ሐጅ ነው በማለት ጠቅሰዋል ስለዚህ ሐጅ ከኸይር ስራዎች ሁሉ ከምርጥ ኸይር ስራዎች መረዳ የሚመደብ ነው በሌላም ሐዲስ እናታችን አይሻ ረዲየላሁ ዐንሃ ረሱላችንን ሰለላሁ ዐለይሂ ወሰለም እንዲህ ብሎ ጠይቋቸው አፈላ ኑጃሂድ እኛ ሴቶች ጂሃድ ለምንድነው ማንወጣው ብሎ ሲጠይቋቸው ላ እናንተ ጂሃድ አትወጡም ግዴታ ነው በእናንተ ላይ ጂሃድ መውጣት ነገር ግን ወለኩም ጂሃዱን ላ ቂታለ ፊህ ለእናንተ ጂሃድ እኮ አለላችሁ ውጊያ ወይም መገዳደል የሌለበት ጂሃድ አለላችሁ አሉ እሱ ምንድነው አልሐጅ ሐጅ ማድረግ ጂሃድ ነው ብሎ ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም በሌላ ዘገባ ዑምራና ሐጅ የሴቶች ጂሃድ ነው ብለው ጠቅሰዋል በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ من حج ولم يرفث ولم يفسق رجع كيوم ولدته امه عند سو حج ካደረጋሉ ሐጁ ላይ ወንጀል ካልፈጸመ የተለያዩ የስነ ወይም ደግሞ የተቃራኒ ጾታ ስሜትን የሚቀሰቅሱ ተግባራቶችን የንግግርም የእንቅስቃሴም የተግባርም ካልፈጸመና ንጹህ ሐጅ አድርጎ ከወንጀል የጸዳውን ሐጅ ያደረገ ሰው አሉ ረጃ ከሐጁ ይመለሳል ከየውም ወለደት ኡሙሁ እናቱ እንደወለደችው ቀን ንጹህ ከወንጀል የጠራ የጸዳ ሆኖ ይመለሳል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በሌላም ሐዲሳቸው አላህ መልእክተኛ ይላሉ ሚላሉ ነብዩ ሰለላሁ ዐለይሂ ወሰለም ወፈአትቢዑ ለዑምረተ بالحج ይላሉ ዑምራ ካረጋችሁ በኋላ ሐጅን አስከትሉ ወይም ዑምራና ሐጅን በተከታታይ ፈጽሙ አሉ ሁለቱ አሉ ዑምራና ሐጅ አሉ فانهما ينفيان الفقر አሉ ድህነትን ጠራርጎ ያጠፋሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሐጅና ዑምራ በተከታታይ ከተከናወኑ በአንድ አመት ማለት ነው ድህነትን ጠራርጎ ያጠፋሉ ይላሉ እንዲሁም ደግሞ ወንጀልን ያስምራሉ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ወንድሞች እህቶች ሐጅ ማድረግ እጅግ በጣም ያጓጓ ምርጥ የሆነ የዒባዳ ዘርፍ ነውና በዚህ በሐጅ ላይ ሁላችንም ለመሳተፍ ሁላችንም ሐጅን ለመተግበር ልንጓጓ ይገባል እንጂ ሐጅ ዋጅብ ሆነብኝ ወይስ አልሆነብኝ የሚል እንልከ የተጫነብን ጫና አድርገን የግዴታ አይነት ወይም ደግሞ ፍቅርና ፍላጎት ረግባ የሌለው የዒባዳ ዘርፍ አድርገን ልንመለከተው ይገባል አው ግዴታ ነው ዋጅብ ነው ነገር ግን በፍቅር በጉጉት በናፍቆት ልንተደብረው ልንጓጓለት የሚገባ የዒባዳ ዘርፍ ነው ናም አንድ ሰው እንግዲህ ሐጅን ፈባጥቅሞች ይላክል ካየን ሐጅን ለማድረግ ቅድመ ሁኔታዎች አሉ መስፈርቶች አሉ ሐጅ ዋጅብ የሚሆነው መተግበር አለብህ የሚባለው በማን ነው ይህ ሐሳብ የመጣው ከምንድነው ወሊላሂ ዐለ الناس حج البيت من استطاع اليه سبيلا በሰዎች ላይ ሐጅ ማድረግ ግዴታ አለባቸው ለአላህ ብለው ችሎታ ባላቸው ሰዎች ይላል አላህ ያው ብዙ ታርካል እስላም ሲዘረዘር من استطاع اليه سبيلا ነው ወደ ሐጅ መድረስ ጣጣውን የቻለ ሰው ነው ጣጣው ሲባል እንግዲህ ምን ያሳያል ቅድመ ሁኔታዎች አሉት መስፈርቶች አሉት የሚለው ነገር ያስገነዝባል የሐጅ መስፈርቶች እነማን ናቸው መስፈርቶች ሲባል ምን ማለት ነው ዋጅብ እንዲሆንበት ዘንድ ነው እከሌ ዋጅብ ሆኖብሃል ወይም ዋጅብ ሆኖብሻል ተነስ ብድግ በል ሂድ አለበለዚያ ግን የቂያማ ቀን ትጠየቃለህ ወንጀለኛ ትሆናለህ አላህ በቁርአኑ ችሎታው ብቃቱ ኑሮት ሐጅ ላደረገ ሰው ወመን ከፈረ የካደ ሰው ብሎ አላህ የጠቀሰው የተናገረው ስለዚህ ችሎታው አላችሁ ሐጅ ካላደረጋችሁ ወመን ከፈረ ሚሎስ ትገባላችሁ ይህም ብቻ አይደለም አንድ ሐዲስ አለ መርፉዕም ተደርጎ ተዘግቧል መውቁፍም ተደርጎ ተዘግቧል ከሰሃቦችም ይባላል ከነብዩም ይባላል ሐሳቡ ግን ምንድነው የሚለው ማን استطاع ሐጅ ማድረግ ችሎታው ብቃቱ ኑሮት ወለም ይሁጅ ሐጅ ካላደረገ ይላሉ فليمت إن شاء يهوديا أو نصرانيا سبحان الله يسوع كاشاو يهودا هونو يموت كفلقم نصارى هونو يموت يلالو يمات من دنو حج ما درك بقاتو چلوتاو الله ستو سيابكا حج كلا درك أنت من دنه سبحان الله يهودانا ويس نصارانا ويس كافر من دنه أنت انديت ما حج ما تادرقو حج ما درك چلوتاو بقاتو الله ستو سيابكا يلالونا ይማት ምንድነው ችሎታው ብቃቱ ኑሮት ያላደረገ ሰው ከባድ ወንጀል ነው ሳያደርግ ከሞተ ለዚህም ነው አንድ ሰው ሐጅ ማድረግ ብቃቱ ችሎታው ኑሮት ሐጅ ሳያደርግ ከሞተ ቢሞት እንኳን አይቀርም ነው ሐጁ
ቢሞትም አይቀርም ከንብረቱ በቅድሚያ ወራሾች ውርስ ሳይከፋፈሉ ከንብረቱ የሐጅ ወጪ በቂሉን ወጪ ይወሰድና ሐጅ ሰው እንዲያደርግለት ይደረጋል የሚል ህግም የተቀመጠው ናም ሐጅ ዋጅብ ይሁንባቸውና ካልፈጸሙት ወንጀለኛ የሚባሉ እነማን ናቸው 5 መስፈርቶችን ያሟሉ ናቸው አንደኛው አልእስላም ሙስሊም በሆነ ሰው ነው ሐጅ ዋጅብ የሆነው ሙስሊም ያልሆነም ሰው ሐጅ አይመለከትም አንለውም ሙስሊም ያልሆነም ሰው ሐጅ ይመለከተዋል ና ሐጅን ተግብር ብለን ጥሪ እናደርግለታለን ለመተግበር ሲመጣ ግን ቅድመ ሁኔታዎችን አሟላ ብለን ሸሃዳ እናስይዘዋለን ነው አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብለን ከዛ ወደ ተግባሩ ግባ ነው የምንለው አንደኛ ሙስሊም ነው ሁለተኛ ደግሞ ብሉግ ነው ለአካለ መጠን የደረሰ መሆን አለበት ነው ሴትም ይሁን ወንድ ለአካለ መጠን የደረሱ መሆን አለባቸው ነው አካለ መጠን ማለት በእድሜ ደረጃ 15 ዓመት የሞላው ሰው መሆን አለበት በተከለ ሰውነት ደረጃ ጸጉር ላይ ብብት ላይ ሀፍረተ ገላ ላይ የሚበቅሉ ጸጉሮች ከበቀሉ ይሄ ለአካለ መጠን የመድረሻ ምልክት ነው ሌላው እንዲሁም ደግሞ የዘር ፍሳሽ የሰው ዘር ፍሳሽ መንዩ ስፐርም በህልሙም ይሁን በእውኑ ካየ ለአካለ መጠን የመድረስ ምልክት ነው ሴቶች ጋር ደግሞ ብቻ ያለ የወር አበባ ካየች ለአካለ መጠን ደርሳለች ነው እነዚህ በተከለ ሰውነትና በሁኔታዎች የሚታወቁት የአካለ መጠን ምልክትነት እነዚህ ካልታዩ 15 ዓመት ከሞላው አንድ ሰው ለአካለ መጠን ደርሷል ሁለተኛው መስፈርት ነው ሶስተኛው መስፈርት ደግሞ ወልዓቅሉ አእምሮ ጤነኛ መሆን አለበት ነው እብድ በሆነ ሰው ላይ ሐጅ ዋጅብ አይሆንበትም አእምሮ ራሱን በማያውቅ ሰው ላይ ሐጅ ዋጅብ አይሆንም ነብዩ ሰለላሁ ዐለይሂ ወሰለም رفع القلم عن 3 ይላሉ ከሶስት ሰዎች እስላማዊ ግዴታ ተነስቶላቸዋል ነው ህፃን ልጅ ለአካለ መጠን እስኪደርስ ድረስ እብድ ጤነኛ እስኪሆን ድረስ ይላሉና እብድ አቅሉን ጤነኛ ያልሆነ ሰው ጤነኛ ካልሆነ ሐጅ ዋጅብ አይሆንበትም ህፃኑ ልጅ ለአካለ መጠን መድረስ አለበት የምንለው ልጅ ሐጅ ካደረገ ግን ሐጁ መቅቡል ነው ወላጆቹ አጅር ያገኛሉ እሱ ይለዩትለታል የሐጅ ፈጻጸምን ያስተምሩታል ይተገብሩለታል ሐጁ ትክክል ነው ይቻላል ግን እስላማዊ ሐጅን አብቃቃለትም ለአካለ መጠን ከደረሰ በኋላ ዋጅብ የሆነውን እስላማዊ ሐጅ ማድረግ ይተበቀበታል ነው በነብዩ ዘመን ሰለላሁ ዐለይሂ ወሰለም እንዴት እናት ህፃን ልጇን ተሸክማ ለዚህ ህፃን ልጅ ሐጅ ማድረግ ይቻላል ወይ ብላ ስጠይቃቸው አዎን ይቻላል አጅር ታገኛለሽ ብለው ነገራዋታል ነው ስለዚህ ይቻላል ግን ዋጅብ አልሆነበትም በዚህ ህፃን ልጅ ነው በኋላ ለአካለ መጠን ከደረሰ በኋላ እስላማዊ ሐጅ ማድረግ ይተበቀበታል ነው ለአካለ መጠን መድረስ መስለም ሶስተኛው አቅሉ ጤነኛ መሆን አራተኛው ደግሞ ከባሪያነት ነፃ መሆን አለበት ሁርያ ነው ነፃነት ያለው ሰው መሆን አለበት ባባሪያነት ስር ያለ ሰው ሐጅ ዋጅብ አይሆንበትም ሐጅ ያደርግ ይላሉ ሐጁ ትክክል ነው ግን እስላማዊ ሐጁን ያሰቅጥለታል ወይም ያሰርዝለታል በሚለው ዙሪያ ላይ የዑለማዎች ኺላፍ አለ አብዛኛዎቹ ግን አይሰቅጥም ይላሉ አምስተኛው የሐጅ ሸርጥ መስፈርት استطاع መቻል ነው መቻል የሚለው ቃል 3 መልእክቶችን ሊይዝ ይችላል አንደኛው ቀደም ከተጠቀሱት በተጨማሪ ማለት ነው ሴቶች እህቶቻችን ወይም እናቶቻችን ሐጅ ለማድረግ አብሯቸው ወደ ሐጅ የሚሄድ ጉዞ የሚጓዝ ሰው ሊኖራቸው ይገባል ነው ምክንያቱም በአንድ ወቅት አንድ ሱሐባ ነብዩ ዘንድ መጣና ሰለላሁ ዐለይሂ ወሰለም እኔ ሐጅ ጂሃድ ለመውጣት ፊሰቢላህ ለመዝመት ተዘጋጅቻለሁኝ ምስቴ ደግሞ ሐጅ ለማድረግ ተዘጋጅታለች ብሎ ሲላቸው ተመለስ فحج مع امراتك ከምስት ጋር አብራ ሐጅ አድርግ ብለው አንድ ሴት ብቻዋን ሐጅ መጓዝ እንደማትችል የገለጹበት ሐዲስ አለ በሌሎችም ሰፈር ጉዞ የሚባል ነገር ሴት ልጅ ለብቻው መጓዝ እንደሌለባት የሚያስተምሩ ሐዲሶች ስላሉ ማህረም መኖር አለበት ይህ ማለት ወይም ባልዋ ነው አብሯት መጓዝ አለበት ባልዋ ነው ወይም አባቷ ነው ወይም ልጇ ነው ወይም ወንድሟ ነው ወይም አጎቷ ነው በሁለቱም በኩል እነዚህ መኖር አለባቸው ወይም የጦት ወንድማም ሊሆን ይችላል ወይም ደግሞ የሴት ልጇ ባልም ሊሆን ይችላል ወይም ደግሞ የባልዋ አባትም ሊሆን ይችላል እነዚህ መስፈርቶች ሊሟሉ ይገባ ነው ሌላው ችሎታ የሚባለው ግን ሁለት ነጥብ አንደኛ የአቅም የሰውነት ችሎታ ነው የጤንነት የአካል ብቃት ችሎታ ነው
ይማልት በትራንስፖርት መጓዝ መቻል መንቀሳቀስ መራመድ መጓዝ ይህ ችሎታ ሊኖር ይገባል ነው ሌላ ሶስተኛው ችሎታ ደግሞ የገንዘብ ችሎታ ነው የገንዘብ ችሎታ ማለት ሰውየው የሐጅ ወጪዎችን መሸፈን የሚችል ገንዘብ እንዴ ደግሞ ሐጅ ደርሶ እስኪመለስ ድረስ ለቤተሰቦች ወጪ የሚሆን ገንዘብ ካለው የገንዘብ መጠን የለውም እንደ ሐጅ ርቀትና አስፈላጊው ለላይ ስለሚችል መጠን የለውም ይህ ችሎታ ካለው ሐጅ ዋጅብ ይሆንበታል እዚህ ጋር አንድ ሰው የገንዘብ ብቃት ኑሮት የአካል የጤንነት የአካል ብቃት ከሌለው እና የአካል ብቃት ያጣበት ምክንያት በበሽታ ከሆነ የአካል ብቃት ያጣበት ምክንያት ማይለቅ ከሆነ ገንዘቡን ከዚህ ቀደም ሐጅ ላደረገ ሰው እንዴት አድርጎ በተወካይነት ሐጅ ማስደረግ ይኖርበታል ነው ነገር ግን ሰውየው የአካል ብቃት ኑሮት የገንዘብ ብቃት ከሌለው ግን ሆኖም ግን ሐጅ የሚያደርጉት አጋጣሚን ካገኘ ሐጅ ማድረግ ይኖርበታል አጋጣሚ ማለት ሰው ሊነይትለት ይችላል በእግር ጉዞ እየተጓዘ ደርሶ ሊያደርግ ይችላል አሁን ምን ሰው ይመለከተዋል አጋጣሚዎቹ ከተመቻቹለት ማለት ነው ሁለቱም ከሌለው የአካል ብቃትም ከሌለው የገንዘብ ብቃትም ከሌለው ግን ይህ ሰው ሐጅ ዋጅብ በሱ ላይ አይሆንበትም ነው ስለዚህ ወንድሞች እህቶች የሐጅ መስፈርቶች ያሟላን በሙሉ ሐጅ ለማድረግ መጓጓት መቸከል አለብን ነው ሐጅ ማድረግ በአስቸኳይ ነው ወይስ በጊዜ ጋፓለው በሚለው ዙሪያ ብዙ ዑለማዎች ሸርጦቹ ከተሟሉ አሁን ነው ሐጅ ማድረግ አለበት ይላሉ ማዘግየት የለበት ምክንያቱም ግዴታን ማውረድ ነው ሞት ሊመጣ ይችላል አይታወቅም ይላል ሌሎች ደግሞ ጊዜ ካጋፓለው በእድሜ ልክ አንዴ ዋጅብ የሆነ ስለሆነ በእድሜው ልክ ማድረግ ይችላል ይላሉ አብላጫውና ጥንቃቄ የተሞላበት ግን ወዲያው ማድረግ ይላችኋለሁ በሰማነው ምን ስራ ሰላህ አድርገን ሁሉም በያመቱ ሐጅ ከሚያደርጉ ምርጥ የአላህ ባሪያዎች አላህ ያድርገን ወሰለላሁ ወሰለም على نبينا محمد وعلى اله وصحبه والسلام عليكم ورحمه الله وبركاته